ሀይ፣ ሰላም፣ እንዴት ናችሁ? ዛሬ የምናየው ሎጂካል ኦፕሬተርስ ኢን ጃቫ ነው። አውትላይንስ ዛት ካን ቢ ከቨርድ ፎር ቱዴይስ ሴክሽን። ዛሬ ከቨር የምናደርጋቸው ቶፒኮች ዋት ኢዝ ሎጂካል ኦፕሬተር ዊዝ ኤግዛምፕል ኤንድ ፕራክቲካል ኢምፕሊመንቴሽን ኦፍ ሎጂካል ኦፕሬተርስ ነው። ዋት አር ሎጂካል ኦፕሬተርስ? ሎጂካል ኦፕሬተሮች ምንድን ነው የሚሰሩት? ለምን ፐርፐዝ ነው የምንጠቀምባቸው? ዘይ አር ተርምድ አስ ዲሲሽን ሜኪንግ ኦፕሬተርስ ተብለው ይጠራሉ። ዘይ አር ዲሲሽን ሜኪንግ ኦፕሬተርስ። ያ ማለት ምን ማለት ነው? ሁሌም ስለ ሎጂካል ኦፕሬተር ስናወራ በትንሹ ሁለት ስቴትመንቶች ወይም ደግሞ ሁለት ኤክስፕሬሽኖች ይኖሩናል። እነዚህ ሁለት ኤክስፕሬሽኖች እያንዳንዳቸው ሪተርን የሚያደርጉት ሪዛልት አለ። ያ ሪተርን የሚያደርጉት ሪዛልት ትሩ ወይም ደግሞ ፎልስ ይሆናል ማለት ነው። እነዚህ ትሩ ወይም ደግሞ ፎልስ ስቴትመንቶች አንድ ላይ መርጅ በሚሆኑበት ሰዓት አይዘር ትሩ ኦር ፎልስ ሪተርን ማድረግ አለባቸው። ዘይ አር ዩዝድ ቱ ኮምባይን ቱ ኤክስፕሬሽንስ ኤንድ ሜክ ዲሲሽን። ሁለት ኤክስፕሬሽኖችን ኮምባይን ያደርጋሉ፣ ከዛ ሪዛልታችን ዲሲሽን ሜድ ያደርጉልናል። አን ኤክስፕሬሽን ኮንቴኒንግ ሎጂካል ኦፕሬተር ሪተርንስ ኢዘር 0 ኦር 1 ዲፔንዲንግ አፖን ዌዘር ዘ ኤክስፕሬሽን ሪዛልት ፎልስ ኦር ትሩ። ሶስት አይነት ሎጂካል ኦፕሬተሮች አሉ። የመጀመሪያው ኤንድ ሎጂካል ኤንድ ተብሎ ይጠራል። ሁለተኛው ሎጂካል ኦር፣ ሶስተኛው ሎጂካል ኖት ይሆናል። ሚኒንጋቸው ኤንድ በሚሆንበት ሰዓት ዲሲሽን ሜኪንግ ኦፕሬተሮች ናቸው ብለናል። ስለዚህ ሁለት ስቴትመንቶች በሎጂካል ኤንድ ሲያያዙ ትሩ የሚሆነው መቼ ነው? ሁለቱም ኤክስፕሬሽኖች ወይም ደግሞ ስቴትመንቶች ትሩ ሲሆኑ ብቻ ነው። ሁለተኛው ሎጂካል ኦር ላይ ደግሞ ትሩ ስቴትመንት ወይም ደግሞ ትሩ ዲሲሽን የምናገኘው መቼ ነው? ከሁለቱ ሁለቱም ትሩ ትሩ ሲሆኑ አሊያም ደግሞ ከሁለት አንድ ስቴትመንቶች ትሩ ከሆኑ አውትፑታችን ምን ይሆናል? ወይም ደግሞ ዲሲሽናችን ትሩ ይሆናል። ሌላኛው ሎጂካል ኖት፣ ሎጂካል ኖት የሚወስደው የስቴትመንቱን ተቃራኒ ነው። ለምሳሌ ስቴትመንቱ ፕሮዲውስ ያደረገው አውትፑት ትሩ ከሆነ ሪተርን የሚያደርገው ፎልስ ይሆናል። ካልሆነ ደግሞ ፎልስ የነበረ ከሆነ ትሩ ሪዛልት ጀነሬት ያደርግልናል። ስለዚህ ሌት ሲ ዊዝን ኤግዛምፕል። ሁለት ኤክስፕሬሽኖች አሉን ወይም ደግሞ ሁለት ስቴትመንቶች አሉን። የመጀመሪያው ስቴትመንት ኤ ነው። ሁለተኛው ስቴትመንት ቢ ነው። ስለዚህ ኤ ትሩ በሚሆንበት ሰዓት እና ቢ ትሩ በሚሆንበት ሰዓት እነዚህ ሁለት የተለያዩ ኤክስፕሬሽኖች ኮምባይን የተደረጉት በሎጂካል ኤንድ ሲሆን አውትፑቱ ትሩ የሚሆነው መቼ ነው? ሁለቱም ስቴትመንቶች ትሩ ትሩ ሲሆኑ ማለት ነው። ስለዚህ እዚች ላይ ትሩ የምናገኘው ምን ሲሆን ነው? ሁለቱም ኤክስፕሬሽኖች ትሩ ሲሆኑ። እዚህ ጋር ደግሞ ሁለቱ ኤክስፕሬሽኖች በሎጂካል ኦር በሚገናኙበት ሰዓት አውትፑታችን ትሩ የሚሆነው መቼ ነው? የመጀመሪያው ሁለቱም ስቴትመንቶች ትሩ ሲሆኑ፣ ሁለተኛው ደግሞ ከሁለቱ አንዱ ስቴትመንት ትሩ ከሆነ የምናገኘው ትሩ ይሆናል። ስለዚህ በዚህ መሰረት አሁን ትሩ ነው ማለት ነው። ሁለተኛው ሮ ላይ ስንመጣ ኤ ትሩ ነው፣ ቢ ደግሞ ፎልስ ነው። ስለዚህ አንዱ ኤክስፕሬሽን ፎልስ ሲሆን በሎጂካል ኤንድ ሲገናኙ ምንድን ነው የሚሆነው? ፎልስ ይሆናል። ቢኮዝ በሎጂካል ኤንድ የተያያዙ ኤክስፕሬሽኖች ትሩ አውትፑት የምናገኘው መቼ ነው? ሁለቱም ኤክስፕሬሽኖች ትሩ ሲሆኑ ብቻ ስለሆነ። እዚህ ጋር ስንመጣ ደግሞ በሎጂካል ኦር ሲያያዙ አይዘር ዋን ስቴትመንት ትሩ ከሆነ የምናገኘው ሪዛልት ትሩ ነው እዚህ ጋር። ሁለተኛው ሶስተኛውም ጋር እዚህ ጋር ፎልስ ፎልስ ትሩ ይላል። አይዘር ዋን ስቴትመንት ትሩ ከሆነ በሎጂካል ኦር ሲያያዝ እዚህ ጋር ትሩ ይሆናል፣ እዚኛው ደግሞ ፎልስ ይሆናል። ያው እንደዚህ። ሌላው ደግሞ ፎልስ ፎልስ ሲሆን፣ ሁለቱም ፎልስ ፎልስ ሲሆን በሎጂካል ኤንድ የተያያዙ ኤክስፕሬሽኖች ፎልስ ይሆናሉ። በሎጂካል ኦር ሲያያዙ ፎልስ የሚሆነው መቼ ነው? ሁለቱም ኤክስፕሬሽኖች ፎልስ ሲሆኑ ብቻ ነው። እዚህ ጋር ፎልስ ሆኗል ማለት ነው። ስለዚህ በዚህ መሰረት ሎጂካል ኦፕሬተርን ዲል ማድረግ እንችላለን። ሌት ሲ ዊዝን ኤግዛምፕል።
ኤክስፕሬሽን አለ። ሌት አሲዩም ሲ ኢዝ ኢኳልስ ቱ 5 ኤንድ ዲ ኢዝ ኢኳልስ ቱ 2። ሲ 5 ነው፣ ዲ ደግሞ 2 ነው። ኤክስፕሬሽን ሲ ኢዝ ኢኳልስ ቱ 5 አሁን አምስት ከአምስት ጋር እኩል ነው ይላል። አምስት ከአምስት ጋር እኩል ነው። ይሄ ትሩ ነው። ይችኛዋ ስቴትመንት ትሩ ናት። በኤንድ ነው የተያያዙት። ዲ ግሬተር ዛን ፋይቭ። ዲ አሁን ሁለት ነው። ሁለት ይበልጣል ከአምስት ፎልስ ነው። ስለዚህ እዚህ ጋር ትሩ አለን፣ እዚህ ጋር ደግሞ ፎልስ አለን። ኢኳል ቱ ዜሮ ይሰጣል ወይም ደግሞ ፎልስ ነው። ኤክስፕሬሽን ሁለተኛው ጋር ስንመጣ ሲ ኢዝ ኢኳልስ ቱ ፋይቭ አምስት ከአምስት ጋር እኩል ነው፣ ትሩ ነው። በሎጂካል ኦር ነው የተያያዙት። ዲ ሁለት ነው። ሁለት ከአምስት ይበልጣል ፎልስ ነው። ስለዚህ ትሩ ኦር ፎልስ ትሩ ነው ሪዛልታችን። ስለዚህ ዲስፕሌይ የምታደርግልን ዋን ነው። ኤክስፕሬሽን ብሎ እዚህ ጋር ኖት አለች ከውጭ ላይ ከቅንፍ ውጭ ሲ ኢዝ ኢኳልስ ቱ ፋይቭ አምስት ከአምስት ጋር እኩል ነው ትሩ ይሆናል። ኖት ትሩ ማለት ደግሞ እኩል ይሆናል ፎልስ ይሰጠናል። ይሄን ይመስላል ሎጂካል ኦፕሬተር ቲዮሬቲካሊ። ሌትስ ጎ ቱ ፕራክቲካል ኢምፕሊመንቴሽን። ይህን ፕራክቲካል ኢምፕሊመንቴሽን እንሰራለን። እዛ ኖት ፓድ እንከፍታለን ማለት ነው። ኖት ፓድ ከከፈትነ በኋላ አዲስ ዊንዶ ነው ክሬት የምናደርገው ሁሌም። ስለዚህ ሁሌም እንደተለመደው ክላስ እንጽፋለን። ፐብሊክ ክላስ፣ ክላስ ኔማችን ሎጂካል ኦፕሬተር ይሁን። ክላሳችን እንከፍታለን። እዛም ይህን ፋንክሽናችን እንጽፋለን ማለት ነው። ፐብሊክ ስታቲክ ቮይድ ሜን። ስትሪንግ አርግስ ሜን ፋንክሽናችን ኦፕን እናደርጋለን። ከዚህ በኋላ ምን መጻፍ አለብን ማለት ነው? ሁለት ኤክስፕሬሽኖቹን መጻፍ አለብን። ለምሳሌ ቡሊያን ዳታ ታይፕ እንጠቀም። ቡሊያን አንድ ቫሪያብል ዲክለር ላርግ፣ ቡሊያን ኤ። ስለዚህ ቡሊያን ሁለት ቫሊዎችን ነው ሆልድ የሚያደርግ የሚችለው፣ ኤዘር ትሩ ወይም ደግሞ ፎልስ። አት ፓርቲኩላር ሞመንት ኦፍ ታይም ደግሞ ሪተርን የሚያደርግልን ሪዛልት አንድ ነው። ስለዚህ እዚህ ጋር አሁን ኤ ትሩ ካል ነው ትሩ ነው ማለት ነው። ኤዘር ደግሞ ቡሊያን ብለን ቢ ኢዝ ኢኳልስ ቱ ፎልስ። ስለዚህ አንድ ኤክስፕሬሽን አት ዘ ሴም ታይም ሁለቱንም መሆን አይችልም፣ ትሩም ፎልስም አይሆንም። ኢንተር ካርን በኋላ አሁን ስቴትመንቱን ምን ማድረግ ነው? በሎጂካል ኦፕሬተሮችን አፕላይ ማድረግ ይሆናል። ሲስተም ዶት አውት ዶት ፕሪንት ኤልኤን። አሁን ኤክስፕሬሽናችን መጻፍ እንጀምራለን ማለት ነው። ሌት ሰኝ የኤክስፕሬሽናችን አሁን ፉል እናርገውና ኤ ኤንድ ቢ እዛ ኮንካትኔሽን ሰራሁ፣ እዛ ከርሊ ብራሷን ኦፕን አረጉ። እዚህ ጋር ስፔስ እናርግ። እዚችን ካረግን በኋላ ምንድን ነው የምናረገው? ይችኛዋን ስቴትመንት ኮፒ አርገን እንጽፋለን። ኤ ኤንድ ቢ የሚለውን እዛ ብራሳችን እንዘጋለን። ስቴትመንቱን በሴሚኮለን እንዘጋለን ማለት ነው። ከዘጋን በኋላ የአንዱን ቼክ አድርገን ሌላ ስቴትመንቶችን በስቴፕ ባይ ስቴፕ እንጽፋለን። ስለዚህ የመጀመሪያው የሜን ፋንክሽናችን ዘጋን። ኔክስት የክላሳችን ዘግተናል። እዚህ በኋላ ፋይላችን ነው ሴቭ የምናደርገው። ስለዚህ የፋይላችን ስም የሆነው ኤል ኦፕሬተር ዶት ጃቫ የክላሳችን ስም ነው፣ ሁሌም የፋይላችን ስም የሆነው ማለት ነው። ስለዚህ ይህን ሴቭ ካረግነ በኋላ ሁሌም ኮማንድ ፕሮምፕት ነው የምንከፍተው፣ አሊያም ደግሞ በኔት ቢንስ መስራት እንችላለን። ስለዚህ እዚህ ላይ አሁን ሲዲ ዳይሬክተሪውን ቼንጅ እናደርጋለን። ፋይላችን የት ሴቭ እንደተደረገን ሎኬት እናደርጋለን።
እዚህ ቀጥለን ጃቫን ኮምፓይል እናደርጋለን ማለት ነው። ጃቫ ብለን እዚያ የእኛን ኮድ እንጽፋለን፣ የፋይላችን ስም ማለት ነው። ኤል ኦፕሬተር ዶት ጃቫ ነው የሚል ስለዚህ ምንም ኤረር የለውም እያለን ነው። ስለዚህ ጃቫ ኤክስኪዩት እናደርጋለን ኮምፓይል ካረግ ነው በኋላ ኤ ኤንድ ቢ ፎልስ ነው። ስለዚህ እዚህ ጋር የታችሁት ከሆነ ስቴትመንቱን ምንድን ነው የሚለው ኤ ትሩ ነው፣ ቢ ደግሞ ፎልስ ነው። ስለዚህ በኤንድ የተያያዙ ኤክስፕሬሽኖች ትሩ ሪተርን የሚያደርጉት መቼ ነው? ሁለቱም ኤክስፕሬሽኖች ትሩ ከሆኑ ብቻ ነው ማለት ነው። ስለዚህ ይህን ካየን በኋላ የየሶስቱንም ሰፓሬትሊ ምን ማድረግ እንችላለን እናያለን። ሌት ሰይ እነዚህ ሁለተኛው ላይ ያለው በኦር በሎጂካል ኦር ነው የተያያዙት። በዚህ ነው የተያያዘው። ይህኛውን ስቴትመንት ደግሞ ምን ማድረግ እንችላለን? በኖት ማድረግ ብንፈልግ እንደዚህ ማድረግ እንችላለን ማለት ነው። ስለዚህ ይህ ማለት ምን ማለት ነው? ሲስተም ዶት አውት ፕሪንት ኤልኤን ይቺ በሎጂካል ኦፕሬተር ጆይን ሲያደርጉ ኤ ትሩ ነው፣ ቢ ደግሞ ፎልስ ነው። አይዘሮ ፏን ስቴትመንት ትሩ ከሆነ ዲስፕሌይ የሚያደርግልን ሪዛልት ትሩ ይሆናል። እዚህኛው ጋር ደግሞ መጨረሻው ሪዛልት ላይ ኤ ኤንድ ቢ ሪተርን ያደረገው ፎልስ ነው። ኖት ፎልስ ማለት ደግሞ ምን ማለት ነው? ትሩ ነው። ስለዚህ ይህኛውን በሲኤምዲ ሄደን ራን እናርገው። ጃቫ ሲ ኤል ኦፕሬተር ዶት ጃቫ የሚለውን ኮፒ እናደርጋለን። ያው እዚህ ጋር አውትፑቱ ኤ ኤንድ ቢ ፎልስ፣ ኤ ኦር ቢ ትሩ፣ ኤ ኤንድ ቢ ትሩ ይሆናል ማለት ነው። ቢኮዝ እዚህ ላይ ኦልሬዲ ፎልስ ስለሆነ እዚህ ጋር ሲመጣ ምን ይሆናል? ኦፖዚቱ ትሩ ይሆናል። ስለዚህ ሎጂካል ኦፕሬተርን በዚህ መሰረት ኢምፕሊመንት ማድረግ እንችላለን ማለት ነው። ማንኛውንም አይነት ጥያቄ ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ ብታደርጉልኝ እመልሳለሁ። እስከዛ ሰላም ሁኑ።